ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ ይህ አክርማ ሚዲያ ነው። ክቡራን አድማጭ ተመልካቾቼ፣ እንደሚታወቀው በባለፈው የቪዲዮ ስራችን ስለ ነቢዩ አለይሂ ሰላቱ ወሰላም ሴት ልጅ ስለ ፋጢማ የህይወት ታሪክ፣ ስላለፈችበት የችግር ህይወት፣ እንዲሁም አባቷ ጋር የነበራት የመዋደድና የመተሳሰብ በተጨማሪም በአባቷ በነቢዩ አለይሂ ሰላቱ ወሰላም መሞት እጅግ ያዘነችበትን፣ በአንጻሩ ደግሞ በጀነት የሴቶች አለቃ መሆንን የተነገረችበትን፣ በመጨረሻም አባቷን ተከትላ ወደ አኼራ መሄዷን አይተን ነበር። ውድ የአክርማ ሚዲያ ተከታታዮቼ፣ በዛሬው ዝግጅቴ ደግሞ የነቢዩ አለይሂ ሰላቱ ወሰላም ተወዳጅ ልጅ ፋጢማ ረዲየላሁ አንሃ የሰርግ ሁኔታ በወፍ በረር ላስቃኛችሁ ወደድኩ። ፋቲማ ረዲየላሁ አንሃ ለጋብቻ በደረሰች ጊዜ አቡበክር ረዲየላሁ አንሁ ሊያገቧት ጠየቁ። ነቢዩም በታላቅ አክብሮት እንደማይቀበሉት ነገሯቸው። በሁለተኛ ጊዜ የጠየቁት ደግሞ ዑመር ረዲየላሁ አንሁ ነበሩ። አሁንም ነቢዩ አለይሂ ሰላቱ ወሰላም ጥያቄውን እንደማይቀበሉት በአክብሮት ነግረው መለሷቸው። እነዚህ ሁለት ታላላቅ ሶሃባዎች ልጆቻቸውን ለነቢዩ አለይሂ ሰላቱ ወሰላም የዳሩ ቢሆንም በነቢዩ መልስ ቅንጣት ታክል አልተከፉም ነበር። በኋላ ላይ ግን አልይ ረዲየላሁ አንሁ ከነቢዩ አለይሂ ሰላቱ ወሰላም ቤት መጥቶ ተቀመጠ። ሁኔታውን የተረዱት ነቢዩ አለይሂ ሰላቱ ወሰላም የአቡ ጣሊብ ልጅ ምን እንደሆነ ጠየቁት። አፋውጥቶ የልቡን መናገር የከበደ ውዱ ሶሃባ አልይ ዝምታን መረጠ። በመጨረሻም ነቢዩ አለይሂ ሰላቱ ወሰላም ፋጢማን ለጋብቻ ልትጠይቀኝ ፈልግህ ነውን? በማለት ጠየቁት። የመጣበትን ጉዳይ አፈውጥቶ መናገር የከበደው አልይ ረዲየላሁ አንሁ አፈረና አቀርቅሮ ቀረ። ሁኔታውን ቀድሞም የተረዱት ውዱ ነቢይ አለይሂ ሰላቱ ወሰላም መኸር የሚሆን ምን አለህ? በማለት ልጃቸውን ፈልጎ የመጣውን አልይን ጠየቁት። አልይም ሲመልስ ምንም ነገር መኸር የሚሆን ነገር እንደሌለው ተናገረ። ነቢዩ አለይሂ ሰላቱ ወሰላም በሐፍረት ያቀረቀረውን አልይን ረዲየላሁ አንሁ ለማስታወስ በማሰብ ጋሻውን ቢሸጠው 400 ድርሃም እንደሚያወጣ ነገሩት። አልይም በአመላከቱት መንገድ በመደሰት ብቸኛ ንብረቱ የሆነውን ጋሻውን ሊሸጥ ገበያ ወጣ። በመንገዱም ላይ ዑስማንን አገኛቸውና ጋሻውን ሊሸጥ መፈለጉን ነገራቸው። ዑስማንም እንደሰሙ 400 ድርሃሙን ከፈሉና ጋሻውን ወሰዱ። ዑስማን ረዲየላሁ አንሁ ገንዘቡን ለምን እንደፈለገው አልይን ሲጠይቁት፣ አልይም ፋጢማን ለማግባት ለመኸር እንደፈለገው ገለጸላቸው። ዑስማንም ነገሩን በሰሙ ጊዜ ጋሻውን የእርሳቸው ስጦታ እንዲሆንላቸው በማሰብ ለአልይ ጋሻውን የእርሳቸው ስጦታ እንዲሆንላቸው በመንገር መለሱለት። አልይም ባገኛት ገንዘብ መኸሩን ከፈለ። ለፋጢማም ልብስና አዲስ ጌጣጌጥ ተገዛላት። ከዛም የጋብቻው ቀን ደረሰና ትልልቅ ሶሃቦች አቡበክር ረዲየላሁ አንሁ፣ ዑመር አልፋሩቅ ረዲየላሁ አንሁ፣ ዑስማን ኢብኑ አፋንና ቢላል አልሐበሽን ጨምሮ ሌሎችም የዓለም ፈርጦች በጋብቻው ታደሙ። ነገር ግን የሚበላ አልነበረምና በቴምርና ውሃ ብቻ አጅበዋሉ። አልይ ረዲየላሁ አንሁ የቤት ክራይ ገንዘብ በማጣቱ ከመዲና ዳርቻ ካለች ትንሽ ጎጆ ተከራይቶ ሚስቱን ይዞ ገባ። ሲጋቡ የነበራቸውን እድሜ ማስታወስ የፈለግ እንደሆነ ፋጢማ የ18 ዓመት እድሜ ስትሆን አሊ ደግሞ የ23 ዓመት ወጣት ነበር። ታላቁ ንጉስ የዓለም ራህመት ነቢይ አለይሂ ሰላቱ ወሰላም ልጅ ያገባችው በዚህ በነገርኳችሁ ሁኔታ ነበር። ምንኛ ያማረ ሰርግ! በአሽረፈል ሐልቅ መዳር፣ በታላላቅ ሰሃቦች መታጀብ! እንዲህ ያለ ሰርግ ከነበረ በዓለም ላይ በዚች ቀን ዱንያ ካበቀለቻቸው እንቁ ሰዎች የቀረ አንድም አልነበረም አያስብልም ትላላችሁ? ውድ ተመልካቾቼ፣ ፋጢማን ረዲየላሁ አንሁ እና የምትወዳቸውን አባቷን ነቢዩ አለይሂ ሰላቱ ወሰላም እንዲሁም
ውድ ባሏን አልይን ረዲየላሁ አንሁ በዚህ ታሪክ የነበሩ ውድ የአልይ አጃቢ ሰሃቦች በወፍ በረር ያነሳንበት ዝግጅቴ በዚህ ያበቃል። ስለተከታተላችሁኝ ከልቤ በአክሪሚያ ሚዲያ ስም አመሰግናለሁ። ጤና ይስጥልኝ።